ከጊዜ ወደ ጊዜ ተወዳጅነትን ያተረፈ የመጣው በአንድነት ጅማ በያምራን በአቃተኝ በላግባሽና የምናውቀው ተወዳጅ ድምጻዊ ይሳቅ አሰፋ ታሬ በአዲስ ሙዚቃው ከተፍ ብሏል። ቲያሞ ታሬ ማታ በነሆም ሪከርድስ ይለቀቃል። ሰላም ምን ያለኝ ዛሬ እንደ አውሮፓውያን ቁጥር በ2022 ባለም ላይ አምስት በጣም ውድ መኪኖችን ላስቆኛችሁ። 5 most expensive car in the world in 2020 ላይ የመጀመሪያው ባንደኛ ደረጃ የተቀመጠው Rolls-Royce ይባላል። በቦይት ቴል የምንለው የጀልባ ጅራት እንደምንለው አይነት ነው። Rolls-Royce በቅንጡ መኪናዎቹ ይታወቃል። አዲሱ የቦት ቴልስ መኪና በጣም የሚያምር ይመስላል። በ2017 ለተመረተው የሚያምር ስዊፕ ቴልስ ተተኪ ነው። ስዊፕ ቴልስ 12.8 ሚሊዮን ዶላር ፈጅቷል። ኩባንያው እስካሁን ድረስ ዋጋውን አላሳወቀም። ነገር ግን ወሬው እንደሚናገር ከሆነ ቦት ቴልስ ግዙፍ 28 ሚሊዮን ዶላር መሆን አለበት ተብሏል። ይህ ቦት ቴልስ ውጫዊ ገጽታው ባለ ሁለት ቀለም ነው። ይህ ማለት በተለምዶ በብዙ መኪኖች ላይ የምናየው ነው። አብዛኛው ጊዜ አጭራራሱ ከፍተኛ ደረጃ ላይ ደርሷል ብለው ይታሰባል። እና ሙስጠኛው ክፍሉ ከፀሐይ ጃንጥላና የሻምፓይን ፍሪጅ ጋር ያስተናጋጅ ስብስብ የሚይዝ አብሮ የተሰራ ነው። ሻምፓይን የማይወድ እንግዲህ ካለ እሱ ያው የብዙዎችን ጥያቄ ነው። እንግዲህ ይህ ቅንጡ መኪና እነዚህን ጨምሮ ሌሎች በርካታ አዳዲስ ነገሮችን ይዞ መጥቷል። በሁለተኛ ደረጃ የምናገኘው ቦጋቲ ላቮይቸር ነው ይባላል። ከኳርድ ቱርቦ 8 ሊትር W16 ሞተር ጋር አብሮ የመጣ ነው። የ1479 ፈረስ ጉልበትና 1600 ኒውተን ሜትሮችን የማሽከርከር ኃይል ያመነጫል። እንግዲህ አንድ ሰው ይህ ለማመን ይከብዳል። ግን ይህ መኪና ከ6 የጭስ ማውጫ ቲፕሶች ጋር የመጣ ነው። ይህ ፋሻዊ ላይ የሚሰራው ፋሻ ላይና በኋላኛው መብራቶች ላይ ያለው ባጅ ሞተር ስሙን ፊደል የድርጅቱን የስም ፊደል ሲም ቦጋቲን ያንጸባርቃል። ውስብስብና ውበትን ያመለክታል። ፍጥነት፣ ውበት፣ የቅንጡነትና ቴክኖሎጂን ያመጣ ከልዩ የሆነ የቴክኖሎጂ መኪና ነው። ይህ ሙሉ በሙሉ ጥቁር ሲሆን የሆነው አትላንቲክ ዋጋው 18.7 ሚሊዮን ዶላርን ያወጣል። በሶስተኛ ደረጃ የምናገኘው ደግሞ ይህ ቡጋቲ ሴንቶ ዲስ ይባላል። ሴንቶ ዲስ በእውነት በጣም ብርቅ የመኪና ነው። በፔፕል ቢች የመኪና ሳምንት በቡጋዲ ነበር የተጀመረው። ሴንቶ ዲስ በቡጋዲ የ110ኛ ዓመት ክብረ በዓል ላይ እጅግ በጣም ጥሩ ዲዛይን እና አፈጻጸም ይገነባል ተብሎ ይጠበቃል። እንዲሁም የምርትና ስሙን የቅርብ ቅርስ ያከብራል። ቡጋቲ ኢፖቻል በኢቤ 110 መዝናኛ ከሴንቶ ዲስ ጋር ነርፏል። ጣሊያንኛ ለ110 ባስደናቂ አፈጻጸሙና በአቅኝ ዲዛይኑ በታሪካዊ ሞዴል ተመስጦ ሴንቶ ዲስ ሁሉንም የፈጠራ ድንበሮች ፈትኗል። ሴንቶ ዲስ በዘመናዊ የክላሲክ የሽብርቅ ቅርጽና ታዋቂው የW16 ሞተር ኢቤ 110 ወደ አዲስ ሚሊኒየም ያስገባዋል። ይህ የተመረቱትን 10 ክፍሎች ብቻ ሲሆን 10 ውስን መኪናዎች እንከን በሌለው ውበትና ቅርጻዊ ውበታቸው ተለብሰዋል። ሴንቶ ዲስን ወደ እውነተኛ የጥበብ ስራው ያመጣል ተብሎ ይጠበቃል። መኪናው እስካሁን ከተሰሩት መኪኖች መካከል አንዱ ሲሆን ዋጋው 9 ሚሊዮን ዶላር ያወጣል። አራተኛ ደረጃ የምናገኘው ሜርሴዲስ ሜባክ ኤክስሎሪ ይባላል። ይህ ሜርሴዲስ ቤንዝ ኤክስሎሪ በአይነቱ ልዩ የሆነ ተሽከርካሪ ነው። ኤክስሎሪ በ2004 የተፈጠረው በፎልዳ የጀርመን ጉድይርስ ክፍል ሲሆን አዲሱን ጎማ ለመሞከር ነበረ። ሜርሴዲስ ኤክስሎሪ በሜባክ ፍሬም ላይ በመመስረት 690 የፈረስ ጉልበት፣ 510 ኪሎ ዋት እና 1020 ኒውተን ሜትርስ ወይም ደግሞ 752 ፓውንድ ጫማ የማሽከርከር ኃይል የሚያመነጭ ተመሳሳይ መንትዬ ቱርቦ ወይም ይሄ V12 ሞተር ይጠቀማል። ይህ ሱፐር መኪና በጥንቃቄና እንከን የለሽ ምህንድስና የኤሮዳይናሚክስ ጭንቀትን ለመመልከት ነው። በውጤቱም በተሻለ መጠን ከፍተኛ ውጤታማነትን እና ቅልጥፍና በመያዝ ዓላማውን ማሳካት የቻለ ልዩ መኪና ነው። የሜርሴዲስ ቤንዝ ሜባክ ኤክስሎሪ ጽንሰ ሐሳብ አውቶሞቢል 2600 ኪሎ ግራምስ ወይም 5864 ፓውንድ የሚመዝን ኃይለኛና ትልቅ መኪና ነው። ኤክስሎርስ በሰዓት 351 ኪሎ ሜትርስ ወይም 218 ማይል በሰዓት የሚደርስ መኪና ሲሆን ይህም ከሌሎች ጽንሰ ሐሳብ መኪናዎች ጋር ሲወዳደር እጅግ በጣም ፈጣን መኪና ያደርገዋል። ሜርሴዲስ የሜባክ ኤክስሎሪ በሰዓት ከ0 ወደ 100 ኪሎ ሜትርስ ወይም ከ0 እስከ 62 ማይል በሰዓት በ4.4 ሰከንድ ይፈጥናል። ይህ ሱፐር መኪናው
ዋጋው 8 ሚሊዮን ዶላር ነው ዛሬ ግን እስከ 10 ሚሊዮን ዶላር ይሸጣል ተብሎ ይጠበቃል በአምስተኛ ደረጃ የተቀመጠው ቡጋቲ ዲቮ ይባላል ይህ ዲቮ በቡጋቲ አዲስ በተለቀቁት አውቶሞቢሎች መካከል ተወዳጅ ሰራተኛ ነው ቡጋቲ ቀላል ያሉ ዊልስ የካርቦን ፋይበር መካከለኛ በመጨመርና አንዳንድ ድምጽን የሚገድል በመሰረዝ ዲቮ 77 ፓውንድ ወይም ደግሞ ከክሮን ቀላል አድርጎታል ምንም እንኳን ከክሮን ጋር ተመሳሳይ 1500 የፈረስ ጉልበት ወይም ደግሞ 1119 ኪሎ ዋት ዲቮ የተለየ የአየር ላይ አደረጃጀት አለው ይህም በናርዶ የሙከራ ወረዳ ዙሪያ 8 ሰከንድ ፈጣን ያደርገዋል ሲጠብቁት የነበረው ቅስፈት በመጨረሻ ደርሷል መኪናው በ40 ክፍሎች ይመረታል እያንዳንዱ 5.8 ሚሊዮን ዶላር ነው ለዛሬ ይሄን ይመስላል በቀጣይ ሌሎች ቶፕ 5 ኖችን ይዤላችሁ የምቀርብ ይሆናል